ድንቅ የሆነ በተቀባው በኋላ የሚጸለይበት ልዩ ጊዜ አርብ ሰኔ 17 በሬዳዋ ከተማ የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። ነፍሳትን ከየትኛውም አይነት ደዌ ለመፈወስና ነፃ ለማውጣት በተዘጋጀ ልዩ የቤተክርስቲያናችን ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ዘላቂና ፍቱን የሆነ ፈውስን ያመጣል። የህሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነፃ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ከኋላ የሚከተሉ ጭንቅላት ላይ የተቀመጡ በሽታ የሆኑ ሽባ ያረጉ አጋንንቶች በጌታ በኢየሱስ ስም በገሊላ ውሃ ውስጥ እንደተቀበሩ ዛሬ ጠላቶቻችሁ በዚህ ውሃ ውስጥ በሚናገሩ ቃል ይቀበራሉ። ይሄ ፊቴ እንዳለ ቆስሎ ነበር፣ እጄ ይሄ እንዳለ እንደዚህ ቆስሎ ነበር። ውሃ የተጸለየበት ይሄ እጄ ተጠቅሜ ተፈውሻለሁ። ባለቤቴ ለ18 ዓመት በቶንሲል ትታመም ነበረች። ልጄም ደግሞ እንዲሁ በጨጓራ ትታመም ነበረችና መጣው ውሃውን ይዤ ወደ ቤቴ ሄድኩኝ ማለት ነው። ውሃውን ሰጣቸው። ውሃ ከጠጡ በኋላ በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም አንድ ጋ ጨጓራም ቶንሲልም አንድ ጋ የሁለቱም አንድ ጋ ተጠርጎ ከህይወታቸው ላይ ወጣ ማለት ነው። ታዲያ አርብ ሰኔ 17 ከማለዳው 1 ሰዓት ጀምሮ ድሬዳዋ ከዚራይ ምድር ባቡር አዳራሽ በሚገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍሬ የተነሳ ቀንበር ይሰጣል። አኖይንቲንግ ቲቪ